የተመሰገነ ይሁን ለመምህራችንም ነው እናንተ አባት የብሩካን ዓለም ሳይፈጠር የተዘጋጀላችሁ መንግስተ ሰማያትን ወራሱ የሚለውን የህይወት ቃል ያሰማልን የህይወት ቃል ያሰማልን እኛም በሰማነው 30 60 100 ያማረ ፍሬ እንድናፈራ አምላካችን ይርዳን አምላካችን ይርዳን እግዚአብሔር ከሁላችን ጋር ይሁን እግዚአብሔር ከእናንተ ጋር ይሁን እግዚአብሔር ከእናንተ ጋር ይሁን አሜን እግዚአብሔር ከእናንተ ጋር ይሁን አሜን እግዚአብሔር ከአገራችን ጋር ይሁን አሜን እግዚአብሔር ካልኖረ ከኛ ጋር
ተስፋ የለንም እግዚአብሔርን ያለያዘ ባዶ ነው የሚሆነው እግዚአብሔር ከኛ ጋራ ከሆነ ማንንም የሚቃወምን ሰው የለም እግዚአብሔር ከሀገራችን ጋራ ይሁን እግዚአብሔር ከሁላችን ጋራ ይሁን እግዚአብሔር ከርሱ ጋራ የሆነለት ሰው ቢነግድ ያተርፋል ቢሰራ ይባረክለታል እግዚአብሔር አብሮት ይወጣ እግዚአብሔር አብሮት ይነግዳል እግዚአብሔር አብሮት ያተርፋልና እግዚአብሔር ከሁላችን ጋራ ይሁን እግዚአብሔርን አጥተን ነው ካጠገባችን ብዙ አይነት ነገር እየመጣብን ያለው ከልባችን እግዚአብሔርን እንለምን እግዚአብሔር ከእናንተ ጋር ይሁን የምርቃ ሲነገር በእውነት አሜን ብላችሁ ተቀበሉ እግዚአብሔር ከእናንተ ጋር ይሁን ለምን እንዳልኳችሁ ታውቃላችሁ እግዚአብሔር በእውነት ካጠገባችን ጎሎ ስለሆነ ነው ብዙ ነገር እያየናለን አንድ ነገር ልነግራችሁ ፈልጋለሁ አንድ ቦታ ሄጄ ነበር ወደዚህ ካሊፎርኒያ የሚባል ሀገር አንድ እውነተኛ የተገጠመኝን ታሪክ የሰማሁት ልንገራችሁ ባልና ሚስቶች ናቸው ከአንድ ጓደኛው ጋር ከቤቱ ይወጣሉ ከቤቱ ከነ ከጓደኛው ቤት ሲወጡ በጣም ሰክረው ነበር ያንደኛውን ሚስት ይዘው ሊመጡ ወደዛኛው ቤት ይሄዳሉ ወደ እናቷ ቤት ከእናቷ ቤት አንደኛው ሚስቱን ይዟት ወጥቶ ወደ መኪና ሲገቡ እናትየው ሲያዩዋቸው በጣም ሰክረው ነበር በጣም አዘኑና እግዚአብሔር ከእናንተ ጋር ይሁን አሏቸው ያን እነዛ ሰክረው የነበሩ ሰዎች አይ እኛ ለእግዚአብሔር ቦታ የለንም እግዚአብሔር ከእናንተ ጋር ይሁን ነው ያልኩት ቦታ የለንም ለእግዚአብሔር ቦታ የለንም እግዚአብሔር ከፈለገ ፒካፕ መኪና ነበር የሚያዙት ከፈለገ እግዚአብሔር ከኋላ ይጫን ብለው ለእግዚአብሔር ከኋላ ቦታ ሰጡት ከኋላ ደግሞ እንቁላል የተጫነ ነበርና እናትየው ያዘኑ ሚስትየውን ይዘው ወደ ቤት ይሄዳሉ አይቀርም ነው መቼም የጠጣ ሰው ምን እንደሚገጥሙ ታውቃላችሁ ከሁለት ተራራ ላይ ተገልብተው ሁለቱም ባልና ሚስቶች ይሞታሉ ከዛ መጥተው እዛ ቦታ ላይ ያንን ሄደው መኪናው ቦታ ላይ ሳይው ሁለት ተራራ ላይ ነው የተገለበጡት በዛ በካርቶን የተቀመጠው እንቁላል አንዱም አልተሰበረም ነበር ማን አብሮ ስለነበረ እግዚአብሔር እንዴት ተቀመጠ ያሉት ይኸውላችሁ እግዚአብሔርን ለእግዚአብሔር ቦታ ስላልሰጠነው ነው ዛሬ እኛ ብዙ ነገር እየመጣብን ያለው ስለዚህ እግዚአብሔር ከማን ጋር ይሁን ተናገሩ ግድ የላችሁ ሰው የአፉን ፍሬ እንደሚበላ ታውቃላችሁ ዛሬ በተናገርነው ቃል ነው ንፋስ የሚዘራ አውሎ ንፋስ ያጭዳል ይላል ሰው የዘራው ነገር እግዚአብሔርን ከማመስገን ወደ ኋላ ስላለ ነው ብዙ ነገሮች እየመጣብን ያለው እግዚአብሔር ከሁላችን ጋር ይሁን አሜን በእውነቴ ነው የምነግራችሁ በጣም ልናስብበት ይገባል እግዚአብሔር ከኛ የተለየው በዚህ ምክንያት ነው ለእግዚአብሔር ቦታ ስላልሰጠነው ቤተክርስቲያን ሁልጊዜ የምትናገረው ይሄንን ስለዚህ እግዚአብሔር ከእናንተ ጋር እንዲሆን እግዚአብሔር ለምን እግዚአብሔር ደግሞ የነጻነት አምላክ ነው አስገድዶ የሚያስመልክ አምላክ አይደለም ስለዚህ ነጻ ፈቃዳችን ይጠይቃል አሁን ቀደም እንደተማረው የጤሜዎስ ልጅ ወሮ ወርጠኞስ ምን አደርግል ዘንድ ተወዳለን ይተባል ፈቃድ ይጠይቃል አምላካችን ኢየሱስ ክርስቶስ ፈቃዳችን እኛም ደግሞ እሱ በጠየቀው መሰረት ነው እግዚአብሔር ነገሮችን የሚያደርግልን እግዚአብሔር ከሁላችን ጋር ይሁን እግዚአብሔር ከሀገራችን ጋር ይሁን እግዚአብሔር ከሰራችን ጋር ይሁን በመግባት በመውጣታችን እግዚአብሔር ከኛ ጋር ይሁን በመከራ ቀን እግዚአብሔር ይስማችሁ ያዕቆብ አምላክ ስሙ ያቆማችሁ ከመቅደሱ ረድኤትን ይላክላችሁ ቁርባናችሁን ሁሉ ያለምልምላችሁ እንደ ልባችሁ ይስጣችሁ በደንብ አድርጋቸው አመስግኖት ክብር ለአምላካችን ይሁን በዘማሬ ያገለገሉን ለዘማሬ ዳግማዊ ደርቤን አጥንትን የሚያደመልመው የቅዱሳን በላይ ዘማሬ ያሰማልን በእድሜ በጤና ይጠብቅልን ከቤቱ እግዚአብሔር አያጥፋብን በደንብ አድርጋቸው አመስግኑልን ምነው ደስ አላላችሁ ደስ ያለው ቢኖር እልል ብሎ ማንን ያመስግን ነው ከበሪ ግባው በሶስት ነው የሚያምርብን በደንብ አድርጋችሁ አመስግኑ አሜን አምላካችን እግዚአብሔር የተመሰገነ ይሁን
አሁን በቀጥታ አባቶቻችን ማይጠቱ በመካከላችን ይዞራል የመጨረሻው አባቶቻችን ባርከውን ነው መንሄደው መልእክቶችም ይኖራሉ መልእክቶችን እናስተላልፋለን አሁን ወደ አባቶቻችን ነው መወሰዳችሁ ስብሐት ወከብር ለሰሎስ ቅዱስ ይደሉ ታ ያስተላለፈ ነው ይሄንን የሚከታተሉ ሁሉ እኛም ወደ እግዚአብሔር እንደምንጮ አይተው መተው ከኛ ጋራ አብረው ወደ እግዚአብሔር እንደሚጮህ እርግጠኛ ነኝ እንደውም ደግሞ በደብራችን በብዙ ነገር የሚያገለግለን ወንድማችን ለቤተ ክርስቲያናችን ታሪክም ከመሆነ የተነሳ የሚቀመጥን እየቀረጸ ይገኛል ለወንድሞቻችን ለአባቶቻችን አምላካችን እግዚአብሔር ፍጻሜያቸውን ያሳመረልን አሁን በቀጥታ አባታችን ቆሞስ አባ ወልደ ሐዋርያት እንደሆም ከቤተ ክርስቲያናችን ሊቃውንቱ ጋራ አብረው ጸሎቱ ይካሄዳል ሁላችሁ ሐሳባችሁ ወደዚህ መልሳችሁ ራቅ ያላችሁ ጠጋ ብላችሁ ወደ ጸሎተ ምህላ ነው መወሰዳችሁ ወደ አባታችን ሰላም አውሎ ፍስክዶ ፍራለ ጽድቅ ማርያም ድንግል ወዳሪት አምላክ ሞገሰ መስቀሉ ለክሲኖ አምላክ ነውራነ ኢየሱስ ክርስቶስ ወጥረ ይርሃቅ ምየ ወአምላክ ለከሞ ስለ ዓለም እግዚ ኦ ማረነ ክርስቶስ Yeah.
Good luck.
ክርስቶስን መንፈስ ቅዱስን አሁን ትባርክ ዘንድ ሀገራችንን ሃይማኖታችንን ጌታ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰዓተ መዓልቱን ባርኮ በሰላም እንዳለ በሰላም ያሳደረን ለመላው ዓለም ሰላሙ ይላክልን። ጦርነቱም መለያየቱም በሽታውም ከመላው ዓለም ያስወግድልን። ሕፃናቱም ያሳድግልን። የታመሙትን ይማርልን። የታሰሩትን ያስፈታልን። እንጀራ ፍለጋ በውጭ ሀገር የሚኖሩ ወገኖቻችን ከክፉ ነገር ይጠብቅልን። በዚህ ቅዱስ ስፍራ እንደተሰበሰብን በኢየሩሳሌም ሰማያዊት ይሰብስበን። የሰላም አምላክ ነውና ለመላው ዓለም ሰላሙ ይላክልን። ከእናታችን ድንግል ማርያም ከሰማይቱ ከቅዱስ እስጢፋኖስ በረከት ረድኤት እንዲያሳትፈን መዋዕለ ጾሙን በሰላም አስፈጽሞ ለብርሃን ልደቱ በሰላም እንዲያደርሰን አባታችን ሆይ ለናችን የሚቀበለ እኛ የበደሉን እንደምን አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ለሐሳብሽ ድንግል ነሽ፣ ለሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና እምነት እንደምንልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። ይፍታህ ወይ ስረይ ይህልግ ወይ አንጽህ እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሠራዪ ኃጢአት ወደምሳሴ አበሳ ስልጣነ ዘወሐበሩ ለአበዊነ ሐዋርያት በደሙ ንጹሕ ዘሠራዪ ኃጢአት ዓለም ይስረይ ለክሙ ኃጢአት ዘገበርክሙ ንእስክሙ እስከ ይእዜ አበዊየ ቀሳውስት ወአኀዌ ዲያቆናት አግብርቱ አይማቶ እግዚአብሔር በባእስማቲኩሙ ኩኑ ፍቱሃነ ወንጹሃነ ይረስየኒ ይረስይኩሙ ድልዋን ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ ነበ 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። እግዚእ ኢየሱስ ክርስቶስ ሥረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በማወቅ ወይም ባለማወቅ የተሰራው ኃጢአት እግዚአብሔር ይፍታ የማይሠራ ኃጢአት ላካችን አምላካችን በሰላም አሳድረ አምላካችን አምላካችን በሰላም አሳድረ ቀኑን በሰላም እንዳዋልክን የሰላም ሌሊት አድርግልን። የሰላም ሌሊት አድርግልን።
ይቀድሳችሁ በሰላም ወደ የቤታችሁ ያግባችሁ።